የኢዳል ፈጥር በዓል በሰደቃና አደባባይ በመገኘት ለፈጣሪ ምስጋና በማቅረብ የሚከበር በዓል መሆኑን በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የእዳዋና የትምህርት ዘርፍ ኃላፊ ሼ መሐመድ ኢብራሂም ተናገሩ ኢድ በድግግሞች የሚመጣ የደስታ በአል ነው ያሉት ላፊውም ደስታውን በአሉን በጋራ በማሳለፍም ይገኛል ብለዋል ከአዲሱ ዳዊት ተጨማሪው ንክታል الحمد لله وطال የመዋደዱ የፈጣሪ ፍቃድ አብዝቶ የሚፈጸምበትን የታላቁ የጾም ረመዳን መጠናቀቅን ተከትሎ ኢዳል ፈጥር በዓል በየአመቱ በድምቀት ይከበራል በዓሉ በሰደቃ በአደባባይ አምሮና ተውቦ በመገኘት ለፈጣሪ ምስጋና በማቅረብ እንዲሁም በሌሎች መልካም ተግባራት ታጅበው የሚከበር መሆኑን በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የዳዋና የትምህርት ዘርፍ ኃላፊ ሼህ መሐመድ ኢብራሂም ይናገራሉ ፈጥር ነቢዩ አለ ሰላት መዲና ከሄዱ በኋላ ነ የሆነው በሂጅራ አቆጣጠር በሁለተኛው ዓመት የተጀመረ በዛ መንገድ ነው የተከናወነው ነቢዩ አለ ሰላቱ ወሰላም ጦም ግዴታ ሆኖ ሲመጣ ከዛ ግዴታ ጋር ተያይዘው በማደማደሚያው የመጣ ነው እና የነቢ ስለ ላ ስለም ያዘዙት ትእዛዝ ነው ሰላሳ ቀን በጦም ከቆየ በኋላ የፈጣሪውን ግዴታ ከተወጣ በኋላ በሰላም ማጠናቀቁን ተከትሎ ለፈጣሪው የሚያደርጉት የደስታ መግለጫ የምስጋና መግለጫ ነው ይህ መግለጫዎች የደስታ መግለጫዎች በብዙ መንገድ ይገለጻሉ በአንድ በት ይመሰገናል በሶደቃ ወይም በመጽዋት ይመሰገናል በተለያዩ በጎ ነገሮች የምስጋና መገለጫዎች አሉት ነገር ግን ሰደቃ ተልፊጥር ና ላይ መገለጫው ሶላት ልዒድ ነው በሸዋል አንድ ቀን ረመضንን ጨርሰን ሸዋል የመጀመሪያው ቀን ዒድ ፈጥር ነው በዛን ለት አንድ ሜዳ ላይ ተሰብስበው ትንሹም ትልቁም አደባባይ ወጦ የሚያምርና የተዋበ ልብስ ለብሰው ደስ የሚል በመዘያየር በመዋደድና በመፋቀር ሰፋ ለቦታ ላይ ተገናኝተው ጌታቸውን በጋራ ያመሰግኑበታል ኢድ በድግግሞች የሚመጣ የደስታ ቀን መሆኑንና ደስታውም በመደጋገፍ በመተሳሰብ ና በአሉን በጋራ በማሳለፍ ይመጣል ይላሉ የዳዋና ትምህርት ዘርፍ ኃላፊው ሼህ መሐመድ ኢብራሂም ኢድ የሚለው ቃላት አረበኛ ቃል ነው ኢድ የተባለው በቋንቋው ሚደጋገም ማለት ነው አምናም ነበር ከዛ በፊትም ነበር ነገ ይቀጥላል ስለዚህ ኢነልዒደ እስሙን ሊኩሊ ማ ያዕታድ ወይ ወየተከረር ይላሉ ዑለማዎች ዒድ ማለት ሁልጊዜ የሚደጋገም እየዞረ የሚመጣ ያ ዒድ ተብሎ ይወሰዳል ሁሉም ሰው በየጊዜው አጋጣሚዎችን ሙናሰባት የምንላቸውን ነገሮች ይወዳል ተሰብስቦ በጋራ ሆኖ አዳዲስ ልብስ ለብሶ ልጆቹንም ራሱንም በተሰቡንም አስደስቶ የሚሉበት የራስ የሆነ አመት ባል ሊኖረው ይወዳል ሰው ልጅ በተፈጥሮ ያን የሚወደውን ነገር ሃይማኖቱ ደግሞ ፈጥሮለታል ከዛ አካል አንዱ ዒደል ፈጥረ ነው በዚህ ለት ይሄ ዒድ ምን ይባላል ዒድ ማለት የውሙን ይህ ቀን ሰዎች የሚደሱበት ሌሎችን የሚያስደሱበት ነው በዚህ ምክንያት Sorğu testi ularulumar